ሰላም ሰላም፣ ጤና ይስጥልኝ የሰላም ዩቲዩብ ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ያው እንግዲህ ዛሬ በጣም አሪፍ ከባድ ማስጠንቀቂያም ጭምር ያለው ቪዲዮ ነው የሰራሁላችሁ። ምንድን ነው? ስለ አንቲቫይረስ ሶሪ፣ ስለ ቫይረስ ነው። በጣም ሰሞኑን ከባድ የተለቀቀ ቫይረስ አለ። በጣም ከባድ ፋይላችሁን ጭምር የምትፈልጉትን በጣም ኢምፖርታንት የምትሉትን ፋይል ሁላ የሚቆልፍ ቫይረስ ነው። ኔሳ ይባላል እና እሱን ቫይረስ ለማስከፈት ማለት በሱ ቫይረስ የተቆለፉ ፋይሎችን ለማስከፈት እስከ ብር ጭምር ዶላር በዶላር ክፈልኝ በቢትኮይን ክፈልኝ ሁላ የሚሉ ድርጅቶች ናቸው እና የለቀቁት ይህን እንትን በጣም ከባድ ነው። ልትጠነቀቁ ይገባል። በተለይ ሪሰርች የምትሰሩ ሰዎች ስንት ዓመት የደከማችሁትን ፋይል ኢንተርኔት ላይ የተለያዩ ነገሮችን ስታወርዱ፣ የተለያዩ ቪዲዮዎችን ስታወርዱ ወይም ደግሞ የተለያዩ ዶክመንቶችን አወርዳለሁ ብላችሁ ከትክክለኛ ካልሆነ ሶርስ አወርዳችሁ ፋይላችሁ በቫይረስ ተጠቅቶ ማለት ነው የደከማችሁበትን 2 ዓመት 3 ዓመት የደከማችሁበትን ፋይል እንዳታጡ ጥንቃቄ እንድታደርጉ ነው። ማንኛውንም ነገር ስታወርዱ ከትክክለኛው ሶርስ እና ከትክክለኛው ቦታ ላይ መሆን አለበት። ካለበለዚያ በጣም አስቸጋሪ ነው። አሁን ላይ የኢንተርኔት ነገር በጣም ከባድ እየሆነ ነው እና ጥንቃቄ እንድታደርጉ ነው። ቪዲዮን እንድትከታተሉ ጋብዛለሁ። አመሰግናለሁ። ተከታተሉኝ። ላይክ፣ ሰብስክራይብ፣ ሼር እያደረጋችሁ በተለይ ይሄን ቪዲዮ ላልሰሙት አሰሙ፣ ላልደረሳቸው ሰዎች አድርሱ። በተለይ ሪሰርች እየሰሩ ያሉ ሰዎች፣ ለተማሪዎች በጣም ወሳኝ ነው። ስራ ላይ ያሉ ሰዎችም ቢሆን የማታገኟቸውን ዶክመንቶች ልታጡ ትችላላችሁ እና ቪዲዮ እንድትከታተሉ ጋብዛለሁ። አመሰግናለሁ። ሰላም ጤና ይስጥልኝ የሰላም ዩቲዩብ ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት እንግዲህ በጣም ሰሞኑን ከባድ የሆነ በቅርብ ጊዜ ከባድ የሆነ ቫይረስ ተሰራጭቷል። ከሱ እንድትጠነቀቁ ነው። መጀመሪያ ወደዛ ከመግባት በፊት እስኪ ቫይረስ የሚፈጥሩ ድርጅቶች ወይም አካላት ወይም ግለሰቦች ምንድን ነው ጥቅማቸው የሚለውን ነገር ነው። ያው ቫይረስ የሚፈጥሩ አካል ቫይረሱን ፈጥሮ እንትን ካለ ምንድን ነው ቫይረሱን ፈጥሮ ከለቀቀ በኋላ ያው ለእነሱ ደግሞ አንቲቫይረሶችን በማዘጋጀት ያው አንቲቫይረሱን ይሸጣል ማለት ነው። ያ ማለት ምንድን ነው? ያው በሽታውን ይለቅባቸዋል። ከዛ በኋላ በሽታውን ደግሞ የሚያድነው መድኃኒትም ደግሞ ጎን ለጎን ይሸጣል ማለት ነው። ያው በአጠቃላይ ገንዘብ ያገኙበታል ማለት ነው። አንዳንዶቹ ደግሞ ምን ያደርጋሉ? ፋይላችሁን የሚቆልፉና ልክ ቫይረሱ ሲገባ ፋይላችሁን ይቆልፍባቸዋል። ከዛ በኋላ ያው ይሄን ያህል ገንዘብ ከከፈላችሁ ይመለስላችኋል ምናምን የሚሉም አይነት አካላቶች አሉ እና ከዛ እንድትጠነቀቁ ነው። አሁን በነገራችን ላይ ሰሞኑን በጣም በቅርብ የተለቀቀ ኔሳ የሚባል ቫይረስ አለ። በጣም ከባድ ቫይረስ ነው። ምን እንደሚያደርገው ወደ ኮምፒውተራችሁ ከገባ በኋላ ወደ ኮምፒውተራችሁ የሚገባው በተለያየ መንገድ ነው። እሱም መጣበታለሁ። ወደ ኮምፒውተራችሁ ከገባ በኋላ ምን እንደሚያደርገው ፋይላችሁን ኢንክሪፕት ያደርግባችኋል። የምትፈልጉትን ወሳኝ ወሳኝ የሚባሉ ፋይሎችን ሁሌ የምትጠቀሟቸውን ፋይሎች ኢንክሪፕት ያደርግባቸዋል ማለት ነው። እና ልትጠቀሟቸው አይችሉም። ፋይሉን ያየዋል። ፋይል ታይፑን ይቀይረዋል። ለምሳሌ ቪዲዮ ከሆነ ዶት ኤምፒ ፎር ከሆነ ፋይሉ እሱ ደግሞ ዶት ኤንኤስኤ ወይም ዶት ኔሳ ብሎ ይቀይረዋል ማለት ነው። በምንም መንገድ ፋይሉን መክፈት አትችሉም ማለት ነው። እና ልክ ኮምፒውተራችሁ ውስጥ ቫይረሱ ከገባ በኋላ ምን ያደርጋል? እንዲህ አይነት ቴክስት ይልክላችኋል። አሳያችሁ፣ ይሄ ይታያችኋል በደንብ ምን ይላል። እንግዲህ አሁን ሶፍትዌር ምንድን ነው ለማስከፈት $980 ክፈሉ ይላል። በጣም ይቀልዳሉ። እና በመጀመሪያው ደግሞ 72 ሰዓታት ውስጥ የምትከፍሉ ከሆነ ይላል ወደ $490 አካባቢ ይቀንሳል ይላል። እና ያው ፋይላችሁ የምትፈልጉ ከሆነ አንድ ፋይል ላኩና ይላል በኢሜይል። ከዛ በኋላ ፋይሉን እንትና ምንድን ነው ከፍቼ
መልሼ እልክላችኋለሁ። ያው ለመተማመኛ መሆኑ ነው እንግዲህ። ከዛ በኋላ የቀረውን ደግሞ ከፍላችሁ ታስከፍታላችሁ ነው የሚለው። ይህ ያው ጨዋታ ነው። ምክንያቱም አንዴ በዚህ ቫይረስ የተጠቃንትን እነዚህ ገንዘብ ከፍዬ አስመልሳለሁ ብትሉ እንኳን ምን ያህል ዋስትና አላችሁ? ተመልሳችሁ ተመልሶ ላለመጠቃቱ ቫይረሱ፣ እንደገና ብሩን ብትልኩስ እንዴት? ማለት ምንም ማስተማመኛ የለም። ስለዚህ የሚሻለው ነገር ምንድን ነው? ከዚህ እንትን መቆጠብ ነው። ይሄ ቫይረስ ደግሞ እንዴት እንደሚያደርግ እንግዲህ ፋይሎቹን ላሳያችሁ ማለት ነው። ፋይሎቹን እንዴት እንደሚያደርግ ላሳያችሁ። አሁን እንደ አጋጣሚ ይሄ ኮምፒውተር ማለት ነው በዛ ቫይረስ የተጠቃ ነው። በአጋጣሚ ላሳያቸው ምን እንደሚያደርግ ማለት ነው። ላሳያችሁ አሁን ፋይሎች አሉ። ፋይሎች አሉ። አሁን ይከፍትልናል። እንዴ አሁን እስኪ አሁን የተጠቃ ፋይል አሁን ይታያችኋል። አሁን ይሄ የዘፈን ፋይል ነው እና ይሄ አሁን የዘፈን ፋይል ነው። ፋይሉን አይታችሁታል። ዶት ኤንኤስኤ ብሎ ቀይሮታል። መሆን የነበረበት ግን ዶት ኤምፒ3 ነው መሆን ያለበት። ይታያችኋል፣ እዚህ ጋር ዶት ኤምፒ3 ይላል። ፋይሉ አለ፣ ግን ፋይሉን መክፈት አትችሉም፣ መጠቀምም አትችሉም ማለት ነው። ልክ እንደዚህ ያደረገ ወሳኝ ወሳኝ የምትሉትን ፋይል፣ ሁልጊዜ የምከፍቱትን ፋይል ሄዶ ይዘጋዋል ወይም ይቆልፈዋል ማለት ነው። ስለዚህ ይህን ነገር ያው በዚህ ቫይረስ ኮምፒውተራችሁ ከተጠቃ ያለው አማራጭ ምንድን ነው? እስካሁን ድረስ ምንም አይነት እንትን አልተገኘም። ምንም አይነት አንቲቫይረስ አልተገኘም፣ ይህንን ፋይል የሚመልስ ማለት ነው። ማለት ያው ለምሳሌ ቫይረሱን ከኮምፒውተራችሁ ላይ የሚያጠፋ ፋይል ልታገኙት የሚያጠፋ አንቲቫይረስ ሊገኝ ይችላል። ነገር ግን ቫይረሱን አያጠፋልንም ማለት ነው። ማለት ቫይረሱን ያጠፋዋል፣ ነገር ግን ፋይሉን የተቆለፈውን ፋይል አይከፍትልንም ማለት ነው። ያ ደግሞ አድቫንቴጅ የለውም ለእኛ ማለት ነው። ምክንያቱም ፋይላችንን ካልመለሰልን ምንም ጥቅም የለውም ማለት ነው። ስለዚህ በዚህ ቫይረስ የተጠቃ ኮምፒውተር ያለው አማራጭ ምንድን ነው? በቃ ሙሉ ለሙሉ ፎርማት ማድረግ ነው። እና ይሄ ቫይረስ እስኪ በምን ይገባል የሚለውን ደግሞ እኔ በምን ሊገባ ይችላል የሚለውን ነገር ስናይ ማለት ነው፣ አንደኛ በኢሜይል ሊገባ ይችላል። በተለያዩ በማታውቁት አድሬስ የሚመጣ ኢሜይል አለመክፈት፣ ሶፍትዌሮችን አለማውረድ። ሶፍትዌሮችን ስታወርዱ ትክክለኛ ከትክክለኛው ሶርስ በቃ ማንኛውም ነገር ኢንተርኔት ላይ የምታወርዱት ነገር ከትክክለኛው ሶርስ ማውረድ አለባችሁ። ምክንያቱም በጣም ከባድ ነው። አሁን ለምሳሌ ሪሰርች እየሰራችሁ ያላችሁት ፋይል ቢሆንና 2 ዓመት 3 ዓመት ያለፋችሁበት ፋይል ቢጠቃ አስቡት እንግዲህ ምን ያህል እንደሚያበሳጭና እንደሚያስናድድ ማለት ነው። ስለዚህ ከባድ ጥንቃቄ ማድረግ ይገባቸዋል ማለት ነው። ኢንተርኔት ላይ ለምታወርዱት እና ከኢንተርኔት ላይ ዳውንሎድ ለሚሆኑ ነገሮች ጥንቃቄ መውሰድ አለባችሁ። ከትክክለኛው ሶርስ ማንኛውም ነገር ስታወርዱ ከትክክለኛው ሶርስ ከትክክለኛው ቦታ ላይ ማውረድ አለባችሁ። እና ሌላው ምንድን ነው? በየጊዜው አንቲቫይረሶቻችሁን አፕዴት ማድረግ፣ ኮምፒውተራችሁ ዊንዶ ቴን ከሆነ ዊንዶ ቴን ዲፌንደሩን አፕዴት ማድረግ በየጊዜው ማለት ነው። እና ኮምፒውተራችሁን አፕቱዴት ማድረግ በየጊዜው ማለት ነው። አፕዴት ማድረግ አለባችሁ ኮምፒውተራችሁን። ዊንዶ ቴን ላይ በተለይ ዊንዶ ቴን ዲፌንደር በጣም አሪፍ ነው፣ ግን በየጊዜው አፕዴት ካልተደረገ አስቸጋሪ ነው። ኮምፒውተራችሁ ላይ ያሉት አንቲቫይረሶች በየጊዜው አፕዴት የማይደረጉ ከሆነ ከነሱ በፊት ያለውን ቫይረስ እንጂ ከነሱ በኋላ የሚለቀውን ቫይረስ አይይዙልንም ማለት ነው። ስለዚህ ከባድ ጥንቃቄ ማድረግ አለባችሁ። እና ይሄንን ቫይረስ እንግዲህ የሚያጠፋ ወይም ደግሞ ፋይሉን የሚከፍት አፕል እንትን አንቲቫይረስ ከተገኘ የተቆለፈውን ፋይል የሚከፍት አንቲቫይረስ ከተገኘ ለወደፊት ይዤላችሁ ቀርባለሁ። ለዛሬ ይዤላችሁ የቀረብኩት ይሄን ይመስል ነበረ። እንግዲህ ቻናሌን ላይክ፣ ሰብስክራይብ፣ ሼር እያደረጋችሁ በተለይ ይሄን ቪዲዮ በደንብ ላልደረሱ ሰዎች ወይም ደግሞ ለምታቋስቸው ሰዎች ብታደርሷቸው በጣም አሪፍ ነው። በተለይ በጣም የሚያበሳጨው ሪሰርች እየሰራችሁ ያላችሁ ሰዎች
በጣም ልትጠነቀቁ ይገባል። ምክንያቱም ፋይሉ ከጠፋ ፋይሉ ከተቆለፈ ተቆለፈ ነው። ምንም የሚከፍተው ሶፍትዌር የለም። ብራችሁንም ብሬንም ከፍዬ እንትን አስለቅቃለሁ ብላችሁ የምታስቡም ከሆነ ሞኝነት ነው። ስለዚህ ያለው ነገር ምንድን ነው? እንደነገርኳችሁ ጥንቃቄ መውሰድ ነው። እንደነገርኳችሁ ለምታወርዷቸው ነገሮች ትክክለኛ ሶርስ ኢሜልም ከሆነ ትክክለኛ እናንተ የምታውቁት ሰው የላከው ነገር መሆን አለበት። ካለበለዚያ ለዚህ አደጋ እንዳትጋለጡ ሼር እያደረጋችሁ ሰብስክራይብ እያደረጋችሁ በጣም በጣም ነው የማመሰግነው። መልካም ጊዜ ውድ ተመልካቾች። እንግዲህ ያው ዛሬ እንግዲህ አያችሁትን ይመስላል። በጣም እንግዲህ ወሳኝ የሆነ ነገር ነው ያሳየኋችሁ። ወሳኝ የሆነ ቫይረስ ነው፣ ልትጠነቀቁት ይገባል። እስካሁን ድረስ እሱን ቫይረስ የሚያጠፋ ምንም አይነት አንቲቫይረስ የለም፣ አልተገኘም። በዚህ ፋይል ኮምፒውተራችሁ ከተጠቃ ያላችሁ አማራጭ ኮምፒውተራችሁ ሙሉ ለሙሉ ፎርማት ማድረግ ነው። እና ያው አሁንም አስጠነቅቃችኋለሁ፣ በተለይ ሪሰርች ላይ ያላችሁ ሰዎች፣ የተለያዩ ዶክመንቶች ያላችሁ ሰዎች፣ የተለያዩ ወሳኝ ወሳኝ የምትሉ ዶክመንት ያላችሁ ሰዎች ልትጠነቀቁት የሚገባ ቫይረስ ነው። እና ላልሰሙ ሰዎች አድርሱ፣ ይህን ቪዲዮ ሼር አድርጉ፣ ሰብስክራይብ እያደረጋችሁ። በጣም በጣም አመሰግናለሁ። መልካም ጊዜ። ቻው።